በስማአብ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የእግዚአብሔር ቤተሰቦች የእናታችን የመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች በመላው አለም የምትኖሩ እንደምን ከረማችሁ እንደምን ሰነበታችሁ በምህረት በቸርነት የጠበቀን ሞት በሽታ መከራ ብዙ አይነት ፈተና በታወጀባት ምድር ላይ የሚያስደንቅ ምህረቱን የሚያስደንቅ ቸርነቱን ያደረገልን የጠበቀን ለዚህ ለትና ለዚህ ሰዓት ያደረሰን ዛሬም በድሜያችን ላይ ይችን አዲስ ቀን ለንስሐ የጨምረልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን የእናታችን የመቤታችን የቅድስት ድንግል ማርያም አማላጅነት የመላይቱ ጥበቃ የቅዱሳኑ ጸሎት አይለየን እንደ እግዚአብሔር አምላካችን ቅዱስ ፈቃድ ከዚህ በፊት ለተከታታይ ሳምንታት የንስሐ ትምህርት ስንማማር ቆይተናል ከዚህ በፊት በተማማርናቸው ርዕሶች ውስጥ ንስሐ ማለት ምን ማለት እንደሆነ ሰው ንስሐ ከመግባቱ በፊት ንስሐ ለመግባት መጀመሪያ የተፈጠረበትን አላማ ማወቅ እንዳለበት ተመልክተናል ከዛ ቀጥሎ ሰው ንስሐ ለመግባት አራት መሰረታዊ ነገሮችን ማሟላት አለበት ብለን አይተናል ዋና ዋና ነጥቦችን ለማስታወስ ያህል ብቻ ነው እንጂ ሰፊ ነገር ስለተማርን እዛ ዝርዝር ውስጥ አልገባም አራት ነገሮችን ማሟላት አለበት አንደኛው ጥፋተኝነትን ማመን ከዛ ሁለተኛው ደግሞ መጸጸት ሶስተኛው መናዘዝ ወይንም ራስን መክሰስ አራተኛው ደግሞ ትተው ወደ መጡት የኃጢአት ዓለም ተመልሶ ላለመግባት መወሰን ያስፈልጋል ብለን በመጀመሪያው ክፍል ይህን ተመልክተናል ከዛ ቀጥሎ ንስሐ እንድንገባ ያዘዘን ወደ ካህናትም ደግሞ ሄደን ራሳችንን ለካህን እንድናሳይ ያዘዘው ኢየሱስ ክርስቶስ ነው ብለን መጽሐፍ ቅዱስን መሰረት አድርገን ሰፊ ትንታኔዎች ሰተን ተመልክተናል እንግዲህ ባለፉት ተከታታይ ሳምንታት ይህን ተምረናል ዛሬ ደግሞ እንደ እግዚአብሔር ፈቃድ ክፍል አራትን እንቀጥላለን ዛሬ የምናነሳው ርዕስ ያው ምንም ትምህርቱ የንሳ ትምህርት ይሁን እንጂ መሰረታዊ ነገሩን ለመጨበጥ እንድንችል ንዑሳን ርእሶችን እየሰጠን ነው የምናየው ዛሬ እንደ ርዕስ አርጌ ማነሳው ንስሐ እግዚአብሔር የሰጠን ትልቁ እድል ነውና እንጠቀምበት ነው ይሄ እግዚአብሔር ንስሐን ለእኛ የሰጠን ትልቅ እድል ነው ይህን እድል መጠቀም ያስፈልጋል በጣም ብዙ ሰዎች እግዚአብሔር የሰጣቸውን የንስሐ እድል በአግባቡ ሳይጠቀሙ ጊዜያቸውን አባክ ነው ንስሐ ሳይገቡ ወደ መቃብር የወረዱ ብዙዎች ናቸው እኔና እናንተም ዛሬ ብንኖር ነጋ አንኖርም እግዚአብሔር የሰጠን ንስሐ የመግቢያ ጊዜ ዛሬ ያውም አሁን ነው ይህን እድል ደግሞ እንጠቀምበት በኋላ ንስሐ ለመግባት እድል የማናገኝባቸው ሁኔታዎች ይፈጠራሉ ባለፈው የንሳ ትምህርት ስንማር ለማሳያ በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል መነሻ አድርገን አይተን ነበር ባለጠጋው ነዌና ድሃውን አላዛርን አይተን ነበር ነዌ ቀይ የተልባ እግር የሚለብስ ባለጠጋ የሆነ በዚያ ዓለም የሞላለት በዚያ ዓለም የደላው ሁሉ ነገር የተስተካከለለት ግን በጎ ያልሰራ ንስሐ ያልገባ እግዚአብሔር የሰጠውን ጊዜ በአግባቡ ያልተጠቀመ ሰው እንደነበረ አልዛር ደግሞ የዕለት ጉርስ የአመት ልብስ የሌለው በጉስቁልና በድህነት የሚኖር ግን ድህነቱ አምላኩን ያላሳጣው ያላስረሳው በዛ ድህነት ውስጥም ሆኖ ለእግዚአብሔር ተገዝቶ የኖረ ሰው እንደነበረ አይተናል አልዛር ይህንን ዓለም ተለይቶ ሲያልፍ እግዚአብሔር በአብርሃም እቅፍ እንዳስቀምጠው ከሲኦል እሳት ረዴተ እግዚአብሔር እንደጠበቀው ባለጠጋው ግን ሞቶ እንደተቀበረ ነብሱም በሲኦል ሆኖ በስቃይ ውስጥ ሆኖ ለመዳን ያደረገውን ጩኸት ወደ አብርሃም ያደረገውን ጥሪ አብርሃም ወይ አብርሃም አባት ወይ እባክህን በሳቱ እየተቃጠልኩ ነው አልዛርን ወደ እኔ ላክልኝ እያለ ሲጮህ እንደነበር አይተናል አብርሃም ምን አለው አንተ ወደኛ እንዳትመጣ እኛም ወደ አንተ እንዳንቀርብ በመካከላችን ትልቅ ገደል አንተ በምድር የኖርከውን ኑሮ አስብ ይላል አንብቡት መጻፍ ቅዱስ ነው ሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ አንተ በምድር የኖርከውን ኑሮ አስብ እሱ በዚህ ጽናናል የሚል ቃል ተመዝግቧል ወረድ ብሎ እሱ በዚህ ጽናናል ስለዚህ በሰማይ መጽናኛ የምንጽናናበት አለም አል። ወደዛ ወደ መጽናኛ ዓለም ለመግባት በዚህ ዓለም ሰዎችን እንበድላለን ኃጢአት እንሰራለን ለሰራ ነው ኃጢአት ደግሞ ንሳ መግባት ያስፈልጋል አልዛር በዚህ ምድር ላይ ለእግዚአብሔር የተመቸ ሰው ስለነበረ በሰማይ ጽናና ነበር አንተ ግን በእሳቱ ትሰቃያለ ብሎ አብርሃም መልስ ሰጠው ያ ሰው የተሰጠውን የንሳ ጊዜ በአግባቡ ቢጠቀም ኖሮ በሲኦል ሆኖ ይንን ሁሉ ጩኸት አሰማም ነበር የሲኦል ውሳት ስላንገበገበው አብርሃም አባቶ ወይ በአባቴ ቤት አምስት ወንድሞች አሉኝ እባክህን እነሱን ወዳለሁበት ወደዚህ ስቃይ ሰዓት እንዳይመጡ አላዛር ከሞት ተነስቶ ሄዶ ይንገርልኝ አላዛርን ላክ አለ እኔ ከርሴ ልውጣና አንድ ነገር ልጠቆማቸው እግዚአብሔር ልጆች አሁን በአካለ ነብስ ቅዱሳን ሄያዋን ስለሆኑ ያማልዳሉ በአካል ነፍስ ስለኛ ይጸልያሉ ስንል ሞኝነት የሚመስላቸው ሰዎች አሉ አለማምን አለማወቅ የሚመስላቸው ሰዎች አሉ እንኳን ምልጃ ስራቸው የሆነ በጎ ስራቸው የሚከጠላቸው በዚህ ዓለም በቅድስና በርኅራዬ የኖሩ ቅዱሳን ይቅሩና ጨካኙ ነዌ እሳት ሲያንገበግበው በምድር ላሉ ወንድሞቹ ራርቷል ለዚህ ነው ስቃይ እንዳይመጡ ባክህን አላዛር ላክ እያለ ምንም ጸሎቱ ተቀባይነት ባይኖረው መልጃ ሲያማልድ ቆይቷል ክፉ አላዛር በሲኦል ሰዓት ለወንድሞቹ ከራራ ደጋጎቹ ሩሮቹ ቅዱሳን እንዴት ለኛ ይራሩ እንመለስ ወደ ራሳችን አብርሃም አለው በምድር ሙሴና መጻሕፍት ካህናት አሉ አያችሁ በምድር ሙሴ መጻሕፍት ካህናት አሉ አለ አብርሃም ባካለ ነብሶ ነው ነብስ ከስጋ ስትለይ የሚገድባት የሚከልላት ነገር የለም ረቂቅ ስለሆነች ስለዚህ በምድር ሙሴ ካህናት መጻሕፍት መኖሩን ነገረው ስለዚህ የሙሴ ንግ ይማሩ የካህናቱን ትምህርት ይስሙ መጻሕፍትን ያንብቡ ያንን ተምረው መጻሕፍትን አንብበው ንስሐ ማይገቡ ከሆነ አላዛር ተነስቶ ሄዶ ቢነግራቸውም አያምኑም ምታት መጣ ይላሉ እንጂ አይቀበሉም ነው ስለዚህ ዛሬም ይህንን ቃል ለመስማት እድል ያገኘን ይህንን የንስሐ እድል እንድንጠቀምበት እግዚአብሔር እድሉን የሰጠን ሰዎች ከአላዛርና ከነዌ ህይወት ተምረ እግዚአብሔር የሰጠንን ይችን የንስሐ ጊዜ ይችን እድል በአግባቡ እንጠቀም ንስ እንግባ በጣም እግዚአብሔር በኛ ህይወት ላይ አላማው እንድንድን ነው ሌላ አላማ የለው አንድያ ልጁን ለሞት አሳልፎ የሰጠው ክርስቶስ ለኛ ቤዛ የሆነው እኮ የእግዚአብሔር አላማ እኛ እንድንድን እንጂ እንድንጠፋ ስላልሆነ እንድንሞት ስላልሆነ ነው ንስሐ ግቡ ማለት ከሞት ራሳችሁን አድኑ እግዚአብሔር የሰጣችሁን በጎ እድል በአግባቡ ተጠቀሙበት ማለት ነው ግን የተሰጠንን የንስሐ እድል አንጠቀምም የምንል በጣም በርካታ ሰዎች አለን። እስራኤል እግዚአብሔር የሰጣቸውን የንስሐ እድል በአግባቡ አልተጠቀሙም እንደውም እግዚአብሔርን ይገመግሙት ነበር እግዚአብሔርን በስራው ትክክል አደለም ብለው እግዚአብሔርን ይተቹት ነበር የተሰጣቸውን የንሳ ዕድል መጠቀም አቅቷቸው ማለት ነው እግዚአብሔርን በዝቅኤል በኩል እንዲህ ብሎ መልስ ሰጣቸው ትንቢተ ዝቅኤል ምዕራፍ 18 ከቁጥር 25 ጀምሮ እንዲህ ይላል እግዚአብሔር የሰጣቸውን የንሳ እድል አንጠቀምም ብለው የእግዚአብሔር መንገድ ትክክል አይደለም እያሉ እንደውም እግዚአብሔርን በስራው ለመገምገም ተነስተው ነበር እግዚአብሔር እንዲህ አላቸው በዝቅል አድሮ እናንተ ግን አላቸው የእስራኤልን ቤት የጌታ መንገድ የቀናች አይደለችም ትላላችሁ የእግዚአብሔር መንገድ የቀና አይደለም ይሉ ነበር እነሱ በተጣመመ መንገድ እየሄዱ በተጣመመ አስተሳሰብ ውስጥ እየኖሩ የእግዚአብሔር መንገድ የቀናች አይደለችም ትላላችሁ የእስራኤል ቤት ሆይ እንግዲህ ስሙ በውኑ መንገዴ የቀናች አይደለችምን ይልቅስ የእናንተ መንገድ ያልቀናች አይደለችምን ብሏቸዋል ለምንድነው እግዚአብሔር መንገድ የቀና አይደለም ያሉት እግዚአብሔር ስለ አንድ ነገር ነግሯቸዋል አንድ ሰው በእድሜ ዘመኑ ሙሉ የጽድቅ ስራ ሲሰራ በጎ ሲያደርግ እግዚአብሔርን ሲያስደስት ኖሮ ያንን በጎ ስራውን ትቶ ኃጢአት ቢሰራና በሰራው ኃጢያት ንስሐ ሳይገባ ቢሞት የቀድሞ ጽድቁ እንደማያድነው በሰራው ኃጢያት እንደሚሞትና እንደሚጠየቅ እግዚአብሔር በዝቅል በኩል ተናግሮ ነበር ስለዚህ ለምንድን ነው እግዚአብሔር የትላንትና ጽድቁን ክሬዲት አድርጎ የማይቆጥርለት በዛሬ ኃጢያቱ ሰው ለምን ይሞታል ብለው እግዚአብሔርን መገምገም ጀምሮ ነበር ዛሬም እንዲህ አይነት አንዳንድ ሰዎች አለን በድሮ ክርስትና በትዝታ ክርስትና ምንኖር ሰዎች እኔ ሰንበት ተማሪ ነበርኩ እኔ ቤተ ክርስቲያን አገልጋይ ነበርኩ እኔ ዘማሪ ነበርኩ እኔ ካህን ነበርኩ እኔ እንዲህ ነበርኩ ዛሬ የኃጢአት አመድ ታቅፈን የትላንትና አውነ ሰዓት የምንሞቅ ሰዎች አለን። ዛሬ የማይሆን ህይወት ውስጥ ገብተን የትላንትና ጽድቃችንን እያወራን የምንኖር ሰዎች አለን ስለዚህ የትላንትና ጽድቅ አያድንም ሆኖ መገኘት ነው እና እግዚአብሔር እንዲህ አላቸው ሲመልስ ጻድቁ ከቁጥር 26 ጀምሮ የትንቢተ ዝቅኤል ምራፍ 18 ቁጥር 26 ጻድቁ ከጽድቁ ቢመለስ ኃጢአትንም በሰራ ጊዜ በዛ ቢሞት እርሱ ባደረገው በደል ይሞታል አለበቃ ጽድቅ ሲሰራ ኑሮ ሀጢአት ቢያደረግና ቢሞት በሰራው ሀጢአት ይሞታል ሀጢአተኛውም ከሰራው ሀጢአት ቢመለስ ፍርድንና ቅን ነገርን ቢያደርግ ነብሱን ይጠብቃል አስቦ ከሰራው በደል ሁሉ ተመልሷልና ፈጽሞ በህይወት ይኖራል እንጂ አይሞትም አለ እግዚአብሔር አያቸው ስለዚህ ዛሬ ሀጢአት ስንሰራ የኖርን ሰዎች ያንን የኃጢያት ስራትተን ትተን እግዚአብሔር የሰጠንን የንስሐ እድል ተጠቅመን ዛሬ ንስሐ ብንገባ እግዚአብሔር የትላንትና ጥያታችንን አስብብንም የትላንትና በደላችንን አስብብንም ዛሬ መመለሳችንን አይቶ ይቅር ይለናል ይምረናል ልጆቹ ያደርገናል ወደ ቅፉ ያገባናል እግዚአብሔር ለስሙ የተመሰገነ ይሆን እግዚአብሔር ስሙ የተመሰገነ ይሆን ልጆች ስለዚህ የሰጠንን እድል በአግባቡ እንጠቀምበት ቀጥለና እንዲ ያላቸው ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል የእስራኤል ቤት ወይ በውኑ መንገድ የቀናች አይደለችምን ይልቅስ የእናንተ መንገድ ያልቀናች አይደለችምን የእስራኤል ቤት ወይ ስለዚህ እንደ መንገዱ በሰው ሁሉ እፈርድበታለሁ ይላል ጌታ እግዚአብሔር ንስሐ ግቡ ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ አያችሁ ኃጢአት እንቅፋት ይሆናል ኃጢአት መሰናክል ይሆናል ስለዚህ የምትሰሩት ኃጢአት በኑሯችሁ ላይ በስራችሁ ላይ በአገልግሎታችሁ ላይ በትምህርታችሁ ላይ በትዳራችሁ ላይ ብቻ በህይወታችሁ ላይ እንቅፋት እንዳይሆን ኃጢያታችሁ ተመለሱና ንሳግቡ ተመለሱ የበደላችሁትን በደል ሁሉ ከእናንተ ጣሉ አዲስ ልብንና አዲስ መንፈስን ለእናንተ አድርጉ የእስራኤል ቤት ወይ ስለምን ትሞት አላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር ስለዚህ ተመለሱና በህይወት ኑሩ አያችሁ እግዚአብሔር የንስሐን እድል የሰጠን እንዳንሞትበት ነው በህይወት እንድንኖር ነው ለዚህ የተሰጠንን የንስሐ እድል እንጠቀም ጊዜውን እንጠቀም አሁን አንዳንዶቻችን በጣም የምንገር ምነን ሞት አለ ብለን እድር እየገባን ሞት አለ ብለን ንስሐ የማንገባ እንዲሁ የሚሞስ ስጋ ተሸክመን ስለመኖር ብቻ የምናስብ የተሰጠንን የንሳ እድል በአግባቡ የማንጠቀም አለ ቀን መሽቶ ሲነጋ ግን ወደ መቃብራችን እየተጠጋ አሁን ዛሬ ትላንትና ነበር መሸነጋ ዛሬ አንድ እርምጃ ወደ መቃብራችን ተጠግተናል ስንት እርምጃ እንደቀረን አናውቅም አንድ እርምጃ ብቻ የቀረው ሰው ይኖራል ይህን ቃል እየሰማ ስለዚህ ንሳሳ ንገባ እንዳናመልጥ ከሞት በኋላ ንስሐ መግባት በመቃብር ውስጥ እግዚአብሔርን ይቅርታ መጠየቅ ከዚህ ዓለም ከተለዩ በኋላ ታጥቦ መንጻት የለም ፍርድን መጠበቅ ብቻ ነው ስለዚህ እግዚአብሔር ልጆች እግዚአብሔር የሰጠንን የንስሐ ዕድል እንጠቀም እንኳን ኃጢአት የከበበን ንስሐ ለመግባት ፈቃደኞች ያልሆንን እኛ ይቅርና ቅዱሳኑ ለእግዚአብሔር የተለዩ ሰዎች የኃጢአታቸው ነገር ያስጨንቃቸው ነበር እኛ ደግሞ ምን እኛ ጎስቋሎች ነን ቅዱስ ጳውሎስ እንዲህ ነው የሚለው እኔ ምንኛ ጎስቋላ ሰው ነኝ ይላል ሮሜ ምዕራፍ 7 ቁጥር 24 ላይ ሮሜ ምዕራፍ 7 ቁጥር 24 ላይ እኔ ምንኛ ጎስቋላ ሰው ነኝ ለዚህ ሞት ከተሰጠ ሰውነት ማን ያደነኛል አለ እንግዲህ ሐዋርያው ትልቁ ለእግዚአብሔር የተለየው ብርሃን አለም የተባለው እሱ እንኳን ጎስቋላ ሰው ነኝ ብሏል እኔና እናንተ በስንት ነገር ጎስቁለናል? በስንት ኃጢያት በስንት በደል በስንት ቅፋት ጎስቁለናል። ግን እንደ ጎሰቆልን አሁንም በኃጢአት ውስጥ ነው ያለ ነው ከወደቅንበት ልንነሳ አልፈቀድንም እግዚአብሔር የሰጠን ትልቅ እድል ነው ንሳ እንጠቀምበት ግድ የተሰጠን ትልቅ እድል ነው በልዩ ልዩ ኃጢአት ውስጥ የወደቅን ኃጢአት ውስጥ ወድቀን ንሳ ሳንገባ ቁጭ ብለናል ግን እግዚአብሔር የማይተው አምላክ ስለሆነ ይው በራችንን ዘግተን ቤት ተቀምጠን እንኳን በቴሌቪዥናችን መስኮት በኩል መጥቶ ይው ንሳ አገቡ ወድሉን ተጠቀሙ እየቀሰቀሰ ነው። ስለዚህ ዝም ብለ ቤት ውስጥ አትቀመጥ ዝም ብለሽ አትቀመጭ በኃጢአት ወድቀህ ሊሆን ይችላል ተስፋ ቆርጠህ ሊሆን ይችላል በኃጢአት ከቦሽ በኃጢአት ጉስቁልና ውስጥ ሆነች ተስፋ ቆርጠሽ ሊሆን ይችላል ስለዚህ ይሄ እግዚአብሔር ላንቼ የሰጠው ድል ነው ላንቴ የሰጠው ድል ነው ይህንን ድል በአግባቡ እንጠቀምበት እንኳን እኛ የተመረጡት ወድቀዋል ግን እግዚአብሔር ለምን ወደቃችሁ አይደለም ይለው ለምን ከውድቀታችሁ አትነሱ ለምን በደላችሁ አይደለም የሚለው ለምን ከበደላችሁ አትመለሱም ነው ለምን ሀጢ ያሰራችሁ አይደለም ለምን ንስ አትገቡም ነው የሚለው ስለዚህ እግዚአብሔር ልጆች ወድቀን ሊሆን ይችላል ከውድቀታችን ለመነሳት እድል ተሰጥቶናል ይሄ ለእኛ የተሰጠን እድል ነው ለዲያብሎስና ለሰራዊቱ ይሄ የንሳ እድል አልተሰጠም ለእኛ ነው የተሰጠን ስለዚህ እንጠቀምበት ወድቀን ከሆነ እንነሳ እንዲህ ነው የሚለው መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ምሳሌ ምዕራፍ 24 ቁጥር 16 ላይ ጻድቅ ሰባት ጊዜ ወድቃል ሰባት ጊዜ ይነሳል ይለ ወድቀ ከሆነ ለመነሳት ጥረት አር በድለ ከሆነ ከበደል ነፃ ለመውጣት ራስን አዘጋጅ ራሳችንን ልናዘጋጅ ከውድቀታችን ልንነሳ ይገባል ስለዚህ እግዚአብሔር ንስሐን እንድንጠቀምበት የሰጠን እድል ስለሆነ ይህንን የንስሐ እድል እንጠቀምበት ነው። ስለ ስና ነሳ ንስሐ ከወደቅንበት የምንነሳበት ሰው ከወደቀ ኃጢአት ከሰራ በኋላ እግዚአብሔር ለመዳኛው የሰጠው መንገድ ነው ነስሐ ከውድቀት ከጥፋት በኋላ ለሰው ልጆች የተሰጠ የህይወት መንገድ ነው እንዲህ ነው የሚለው የሐዋርያ ስራ ምራፍ 11 ቁጥ14 ላይ ቅዱስ ጴጥሮስ ያየውን ራይ እግዚአብሔር ኃጢአተኞችን ለመቀበል ምን ያህል ዝግጁ እንደሆነ በራእይ አይቶ ነበር እግዚአብሔር አሕዛብን ይቅር ሊል የታመን አምላክ እንደሆነ ለአሕዛብ የንስሐን እድል የሰጠ እንደሆነ ከተረከላቸው በኋላ የቅዱስ ጳውሎስን ማ የቅዱስ ጴጥሮስን መልእክት የሰሙ ሰዎች የተናገሩት ቃል ነው የዋርያ ሥራ ምዕራፍ 11 ቁጥር 18 ላይ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ይላል እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ስለዚህ በኃጢአት የሞትን ካለን በንስሐ ህይወት ማግኘት ይቻላል ማለት ነው ስለዚህ እግዚአብሔር ከውድቀት በኋላ ከጥፋት በኋላ ወደ እሱ የምንመለስበት የህይወት መንገድ አድርጎ የሰጠው ንስሐን ነውና ንስሐ ለመግባት የተሰጠንን እድል በአግባቡ እንጠቀም ነው እያልኳቸዋለሁት ጊዜያችንን በከንቱ አናባክን ይቺ ዛሬ ለንስሐ ያገኘናትን ቀን ነገ የማናገኝበት ሰዓት ይመጣል ስለዚህ መዳን የመዳን ቀን ዛሬ ነው እሱም አሁን ነው እንደተባለ አሁን ንስሐ ልንገባና ራሳችንን ለንስሐ ልናዘጋጅ ይገባል ሌላው ንስሐ ከጥምቀት ቀጥላ ንስሐ ከጥምቀት ቀጥላ ልጅነትን የምታስመልስ ሁለተኛ ኢቱ ማይረግናት ከጥምቀት ቀጥላ ልጅነትን የምታስመልስ ሁለተኛ ማይረግናት ንስሐ ጥምቀት አንደኛ በጥምቀት የእግዚአብሔርን ልጅነት እናገኛለን የእግዚአብሔር ልጆች ሆነን በኃጢአት ምክንያት ደግሞ የምናጣው ልጅነት አለ ሰው ኃጢአት ሲሰራ የዲያብሎስ ባሪያ ነው የሚሆነው ኃጢአትን የሚያደርግ የኃጢአት ባሪያ ነው ተብሎ እንደተጻፈ ማለት ነው ስመጥምቀት ቢኖረንም ከማይፀን ዮርዳኖስ ካብራ ከመንፈስ ቅዱስ በአርባና በሰማኒያ ቀን ተወልደን ልጅነትን ያገኘን ብንሆንም ሀጢአት ከሰራን ና በሀጢአት ውስጥ የምንኖር ከሆነ የአይ መብታችንና ስልጣናችን ከሀጢአት ባርነት የተነሳ ይነጠቃል ስለዚህ ያጣነውን ክብር መልሰን የምናገኘው በንሳን በንሳ ነው ስለዚህ ንሳ ከጥምቀት ቀጥላ ልጅነትን የምታስመልስ ሁለተኛ ሁለተኛይቱ ናት ወደ መንግስተ ሰማያትም የምታስገባ በር ናት ንሳ ስለዚህ ይሄችን የንስሐ እድል እግዚአብሔር የሰጠንን በአግባቡ ልንጠቀምበት ይገባል ሌላው ንስሐ በአይን በሚታይ የካይናት አገልግሎት በአይን በሚታይ የካይናት አገልግሎት በአይን የማይታይ የኃጢአ ስሬት የምናገኝበት ለምን ለምሳሌ ከሰባቱ ሚስጥራት ቤተክርስቲያን አንዱ ነው ብለናል በመጀመሪያው ስንማባር ማለት ነው ሚስጥረ ነው ለምን ሚስጢር ተባለ ሚስጢር ማለት ስውር ድብቅ ሽሽግ ነው ብለናል ለምን ሚስጢር ተባለ ሲባል በሚታይ አገልግሎት በአይን የማይታይ የኃጢአት ስሬት የምናገኝበት ያን ደግሞ በሃይማኖት አምነን የምንቀበለው ነው ስለዚህ ንስሐ በአይን በሚታይ አገልግሎት በአይን የማይታይ የኃጢአት ስሬት የምናገኝባት እድል ስለሆነች በአግባቡ እንጠቀም ለዚህ ነው በሐዋርያ ስራ ምዕራፍ 3 ቁጥር 19 ላይ የሐዋርያ ስራ ምዕራፍ 19 ላይ እንዲህ የሚል ቃል ተጽፏል እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን የኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንሳ ገቡ ይላል ኃጢአታችሁ ይደመሰስ ንሳ የመጽናናት ዘመን እንድትመጣላችሁ አሁን ለምሳሌ እኛ በሐዘን ውስጥ ኮን ያለ ዘመን የሐዘን ዘመን ወንድም በወንድሙ ላይ ተነስቶ ወንድም ከወንድሙ ጋር የሚጋደልበት የሚጫረስበት ወንድም ወንድሙን አጋድሞ የሚያርድበት ግፍ የሚሰራበት በጣም የሚያሳዝን ዘመን ላይ ነው ያለን ሰው በሀገር ውስጥ ሆኖ ስደተኛ የሆነበት ዘመን ላይ ነው ያለን እዚህ ብዙ ሀዘን አለ ብዙ ብዙ ለቅሶ አለ ብዙ ግፍ አለ ብዙ መከር አለ የመጽናናት ዘመን እንድትመጣላችሁ ይላል ለምን መሰላችሁ አንድ ጊዜ ሀጢያት ሲበዛ ሀጢያት መልካሙን ነገር ከለከለቻችሁ ተብሎ በኤርምያስ መጽሐፍ ተጽፏል ሀጢያት መልካሙን ነገር ይከለክላል በሀጢያት ምክንያት ብዙ መጥፎ ነገሮች ወደ ሰው ይመጣል ስለዚህ እግዚአብሔር መጥፎውን እንዲያርቅ መልካሙን እንዲያቀርብልን የመጽናናት ዘመን ወደኛ እንድትመጣ ኃጢአታችሁ ይደመሰዘ እንድንስ ግቡ እንደተባለ እግዚአብሔር የሰጠንን የንስ ህይወት እግዚአብሔር የሰጠንን የንስሐ መንገድ በአገባቡ ልንጠቀም ይገባል በኃጢአት የሚኖር ሰው የበደልን ሸክም ተሸክሞ ሚጓዝነ አሁን ለምሳሌ አስቡ ረጅም መንገድ ጉዞ ያለበት ሰው ከአቅሙ በላይ የሆነ ክብደት ተሸክሞ ያንን ረጅም መንገድ ለመጓዝ ይቸገራል መንገዱ ተራራ አለው ተራራ ይወጣል ቁልቁለት አለው ቁልቁለት ይወርዳል እኛም አሁን ተጓዦች በጉዞ ላይ ያለን ጉዞ ምናጠናቅቀው ይህንን አለም ጨርሰን ገነት ስንገባ በኋላም ወደ መንግስተ ሰሚያ ስንሸጋገር ስለዚህ መንገደኞች ነን ማለት ነው በጉዞችን ደግሞ አሁን በምንጓዘው ጉዞ ውስጥ የምንወጣው ተራራ አለ የምንወርደው ቁልቁለት አለ በዚህ ጉዞ ውስጥ ከባድ ሸክም ተሸክሞ ጉዞን ማጠናቀቅ አይቻልም። ኃጢአት ደግሞ ከባድ ሸክም ነው ንስሐ ግቡ ማለት የምትጓዙትን ጉዞ በአግባቡ እንድታጠናቅቁ የኃጢአት ሸክማችሁን አራግፉ ማለት ነው እንዴት ረጅም ጉዞ የሚጓዝ ሰው ከአቁሞ በላይ ሸክም ይሸከማል ከአቁሞ በላይ ሸክም ከተሸከመ ጉዞውን በአግባቡ ላያጠናቀቅ አይችልም እኔና እናንተም ንስሐ ገብተን በጉዞአችን እንቅፋት የሚሆንብን የተሸከምነውን ኃጢአት ልናራግፍ ልናንከባልል ይገባል ሀያት ሸክም ነው ብያቸዋለሁ በዘፍጥረት ምራፍ 4 ቁጥ13 ይ ሪዘፍጥረት ምራፍ 4 ላይ እግዚአብሔርን አለው ይላል። ተናጋሪው ቃኤል ነው ለማን የተናገረው ለእግዚአብሔር ነው ምን አለ ልሸከማት የማልችላታላቅናት አለ አያችሁ በህገ ልቦና ብቻ አውቆ ነው ቃኤል ህገ ኦሪት አልተሰጠው ህገ ወንጌልንም አያቀም አንድ ወንድሙን በመግደሉ ንጹ ደም በማፍሰሱ የተሸከመው የኃጢአ ሸክም ታላቅ መሆኗን አውቋል ዛሬ ብዙ ወገኖቻችንን እየገደልን ግፍ እየሰራን የተሸከምናቸው ብዙ ሸክሞች አሉ እነዛን ሸክሞች ካላራገፍን በሠራነው ነው ኃጢአት እንጠየቃለን ስለዚህ ንስሐ ልንገባ ያስፈልጋል እግዚአብሔር የሰጠንን የንስሐ እድል በአግባቡ ልንጠቀም ነው የሚገባን ቃኤል የሰራው ኃጢአት እንደከበደው ተናግሯል ዛሬም ኃጢአት ሸክም የሆነብን ኃጢአት የከበደን በኃጢአት ግራ የተጋባን ሰዎች አለን ስለዚህ ይህንን ሸክም ቶሎ ልናራግፍ ይህንን ሸክም ቶሎ ልናስወግድ ይገባል ለዚህ ነው ቅዱስ ጳውሎስ እንዲህ አለው ዕብራውያን ምራፍ 12 ዕብራውያን ምራፍ 12 ቁጥር 2 ላይ እኛ ደግሞ ሸክምን ሁሉ አለ ኃጢያት ሸክም ነው ብያቸዋል እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትግስት ያለውን ሩጫ በትግስት እንሩጥ ይላል በፊታችን ሩጫ ሯጭ ሰው ደግሞ እንኳን ትልቅ ሸክም ሊሸከም ይቅርና ከበድ የሚል ልብስ እንኳን ሊለብስ አይፈቀድለትም ለሩጫ እንዲመቼ ሆኖ ነው የሚሮጠው። ስለዚህ ሩጫ አለብን ሃይማኖታዊ ሩጫ ከአጢአት የምናመልጥበት ሩጫ ዲያብሎስን የምንቀድምበት ሩጫ አለ ያንን ሩጫ የአጢአት ሸክም ተሸክሞ መሮጥ ስለማይቻል ሸክሙን ልናንከባልለው ይገባል ስለዚህ እግዚአብሔር ልጆች እግዚአብሔር የሰጠንን የንስሐ እድል እንጠቀምበት ኃጢአት መንፈሳዊ ኃይልን ያሳጣል መንፈሳዊ ጉልበትን ያደክማል በመጽሐፍ ቅዱስ እኮ መንፈሳዊ ኃይል የነበራቸው ሰዎች ኃጢአት በመስራታቸው ምክንያት መንፈሳዊ ላቸው ተወስዶባቸዋል መንፈሳዊ ጉልበት የነበራቸው ሰዎች በኃጢአት ምክንያት መንፈሳዊ ጉልበታቸው ተወስዷል ለምሳሌ ሶምሶን መንፈሳዊ ኃይሉ መንፈሳዊ ጉልበቱ መንፈሳዊ አቅሙ በኃጢአት ምክንያት ተወስዶበት ለአሕዛብ ተላልፎ ተሰጥቶ ያ ባህያ መንጋ ጋር አንድ ሺ ሰው ይገል የነበረ ሰው አሕዛብ ይዘውት ሁለት አይኑን አፍስሰው በጣዖት ቤታቸው ወፍጮ ፈጭ አድርገው አጎሳቁለውታል አንገላተውታል ስለዚህ ሀጢአት መንፈሳዊ ኃይልን ያስወስዳል ኃጢአት መንፈሳዊ ኃይልን ያደቅማል ቅዱስ ዳዊት በንጽህና በቅድስና ከእግዚአብሔር ጋር በነበረበት ዘመን በ12 ዓመቱ ጎልያድን ጥሏል እግዚአብሔርን በበደለና ኃጢአት በሰራ ጊዜ ግን ልጁን ፈርቶ ወደ ደብረ ዘይት ተራራ ሸሽቷል ኃጢአት ፍሬ ያደርጋል ለዚህ ነው ጠቢቡ ሶሎሞን አጥ ማንም ሳሳድደው ይሸሻል ጻድቅ ግን እንዳንበሳ ያለ ፍርሃት ይኖራል ነው የሚለው ዛሬም ኃጢአት ሰርተው እንቅልፍ የማይተኙ ጥላቸውን የማያምኑ ካሁን ካሁን ታወቀብኝ ካሁን ካሁን ተያስኩ እያሉ በድንጋጤና በሰቀቀን የሚኖሩ ሰዎች አሉ ስለዚህ እግዚአብሔር ልጆች ጻድቅ እንዳንበሳ ያለ ፍርሃት ይኖራል እንደተባለ ያለ ሰቀቀን ያለ ፍርሃት ለመኖር የተሸከምነውን የኃጢአት ሸክም ልናንከባልን ንስ ልንገባና እግዚአብሔር የሰጠንን የንስሐ ድል በአግባቡ ልንጠቀም ይገባናል አመላካችን ሸክም እንደተሸከምን ያውቃል አሁን አንዳንዶቻችን እኔ ኃጢአተኛ ነኝ ወደ መቅደሱም ልቀርብ አይገባኝም እግዚአብሔር ፊትም የሚያቆም ግብር የለኝም የኃጢአት ሸክም ነን ምንላለን እግዚአብሔር ኃጢአተኞችን ነው ሊጠራ የመጣው እኔ አጣንን ለንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣውም ብሎ ተናግሯል ስለዚህ እኛን ኃጢአተኞችን ፈልጎ ነው የተገለጠው ሸክምም እንዳለብን ያውቃል ስለሚያውቅም ከየኃጢአት ሸክም እንድናራግፍ ጠርቶናል እንደውም ምንድና ያለው የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበደባቸው ሁሉ ወደ እኔ ኑ ነው ያለው እናንተ ደካሞች ነው ያለን እናንተ ብርቶች እናንተ ጠንካሮች እናንተ ንጹሃን እናንተ ቅዱሳን ወደ እኔ ኑ ብሎ አይደለም የጠራው እናንተ ደካሞች ብሎ ድካም እንዳለብን አውቋል ደካሞችም መሆናችንን ስላወቀ ነው ከድካማችን የምንበረታበትን የንሳ ድል የሰጠን ሸክሙን ምናደ ደካሞች ወደ እኔ ኑ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔኑ ብሏል ስለዚህ ንሳ ለመግባት ወደሱ እንምጣ ስንመጣ እሱ የከበደንን ሸክም ከኛ ላይ አንከባሎ አንከባሎ እሱ የሚሰጠንን የለዘበውን ቀንበር ያሸክመናል ያቺ ቀንበር ደግሞ በእሱ ቸርነት የምንሸከማት የምንችላት የማትከብድ ቀንበር ናት ዲያብሎስ ያሸከመንን ኃጢአት አስወግደን ማለት ነው ስለዚህ አምላካችን ደካማ መሆናችንን ስለሚያውቅ የተሸከምነውን የኃጢአት ሸክም አስወግደን ንስሐ የምንገባበት የንስሐን እድል ስለሰጠን ንስሐ ልንገባ ይገባል የጥፋተኝነት ስሜት የሚሰማን በኃጢአት ውስጥ ይወደቅን ደስታ ሰላም የራቀን ሰዎች አለን አንድ ምክር ልምከራቸው ይሄ ቃል ለእኔም ለእናንተም ነው ምክሩ የኔ ምክር አይደለም ምክሩ የቅዱስ ዮሐንስ አፎርቅ ምክር ነው ቅዱስ ዮሐንስ ኃጢያተኛውን ይጠይቀዋል ቅዱስ ዮሐንስ አፎርቅ ኃጢያ ሰርተሃል ይለዋል አሁን ይሄ ጥያቄ ለኔም ነው ለአንተም ነው ላንቺም ነው ይሄን ቃል ለምን ሰማውሉ ኃጢያ ሰርተሃል ይላል እየሰማህ ያለ ወንድም ያባቴ ኃጢያ ሰርተሃል እየሰማሽ ያለሽ እናቴ እህቴ ኃጢያ ሰርተሻል ኃጢያ ሰርተሃል ሆይ ብሎ ይጠይቅና ወደ ቤተክርስቲያን ገባና ተናዘዝ ኃጢአቶች ይደመሰሳሉ ይላል ይጠይቅና አተኛው ኃጢአት ይልና አዎ ላለው ኃጢአትኛው ምን ነው መልስ የሚመልሰው ወደ ቤተ ክርስቲያን ግባና ተናዘዝ ኃጢአቶች ይደመሰሳሉ ይላል በዚህ ብቻ አላበቃም ቅዱስ ዮሐንስ አፍወርቅ ይህንን ጥያቄ እንደገና ኃጢአተኛውን መልሶ ይጠይቀዋል ምን ብሎ ደግመ ያንን ኃአት ሰርተሃል ብሎ ይጠይቀዋል ኃጢአተኛው አዎ ደግሜ የሰርቻለው ያለ ይመስላል መልሱን ስንመለከት ዛሬ ን ቃል ደጋግመን አጢአት ሰርተናል ትላንትና ትችዋለሁ ብለ ንስ የገባንበትን አጢአት እንደገና ደግመን ሰርተናል ደግመህ ያንን አጢአት ሰርተ ከሆነ ይላል በል አሁንም ደግመህ ንሳ ግባ ቤተ ክርስቲያን ህመምተኞች የሚፈወሱባት ሀኪም ናት እንጂ ፍርድ ቤት አይደለችም ደግመ ያንን አጥያት ከሰራ በልተመለስና ወደ ቤተክርስቲያን እንደገና ይት ንሳ ገባ ቤተክርስቲያን ሀኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል ሐኪም ቤት ናት ቤተክርስቲያን ሀኪም ቤት ዶክተሮቹ ደግሞ ካህናት መድሃኒቱ ደግሞ ኢየሱስ ክርስቶስ ነው ስለዚህ እኔና እናንተም መንፈሳዊ ሀኪም ቤት ወደ ወደ ቤተክርስቲያን ንምጣባ አጥያት የታመምን ከዛ ዶክተሮቹን ደግሞ ካህናትን እናማክራቸው በስጋችን ስንታመም ወደ ቤት እንሄዳለን ዶክተሮቹ እናናግራለን ያውም እውቅ ዶክተር እየፈለግን ማለት ነው ስለዚህ እውቅ ዶክተሮቹ ደግሞ ስልጣነ ክህነት ያላቸው ካናት ናቸው እነሱን ሄደን እናማክር ንስሐን ንግባ ከዛ በኋላ የሰራ ነው ኃጢአት ከኛ ይወገዳል ወደ እግዚአብሔር ቤት ስንገባ እግዚአብሔር በምህረቱ ነው በቤቱ የሚቀበለን እንደ ስራችን አይደለም ቅዱስ ዳዊት በመዝሙር 129 ቁጥር 3 ላይ መዝሙር 129 ቁጥር 3 ላይ አቤቱ አንተ ኃጢያትን ብትጠባበቅ በፊትም ማን ይቆማል አለ እሱ ወደ ቤቱ ስንገባ ፋይል እያገላበጠ መዝገብ እያየ አንተ ይሄን ሰርታል ትላንትና አንቺ ማታ ይሄን አድርገሻል እያየ አይደለም ወደ ቤቱ የሚያስገባን በሩን ከፍቶ በምረት ይቀበለናል ስለዚህ ኃጢአት የሰራን ሰዎች ወደ ቤተ ክርስቲያን እንቅረብ ንሳ እንግባና የሰራነውን ኃጢአት ከኛ እናስወግድ እግዚአብሔር የሰጠንን የንስሐ እድል በአግባቡ እንጠቀምበት ከብሉ ኪዳን አንድ ከአዲስ ኪዳን ደግሞ ሌላ አንድ ታሪክ አይተን የዛሬውን ትምህርት እንጠቀልላለን በዚህ በሁለተኛ ነገስት ምራፍ 20 ቁጥር አንድ ጀምሮ የይሁዳ 13ተኛው ንጉሥ ህዝቅያስ ታሞ በሞት ነበር የነበረው በሞትና በህይወት መካከል ነበር እግዚአብሔር ነቢዩ ኢሳያስን ወደ ህዝቅያስ ላቀ ትሞታለህ እንጂ በህይወት አትኖርምና ቤትን አስተካከል ብለ ንገረው የህዝብ ያለቃ ታሞ ሊሞት ነው ብሎ እግዚአብሔር ኢሳያስን ላከው ይሄ ቃል ለዝቅኤል ብቻ ለዝቅያስ ብቻ የተነገረ ቃል አይደለም ለኔም ለእናንተም የተነገረ ነው ትሞታለህ እንጂ በህይወት አትኖርምና ቤትን አስተካከል ስለዚህ እግዚአብሔር ልጆች ሞታል የሞት ቀን ይመጣል ስለዚህ ቤት የተባለ ህይወታችንን በንሳ ሳናስተካከል ህይወታችን እንደተመሰቃቀለ ወደ መቃብር ልኖር አይገባም መጣና እግዚአብሔር እንዲህ ብሎ አላለው ኢሳያስ ለዝቅያስ ተሞታለ እንጂ በህይወታ ትኖርምና ቤትህን አስተካከል ይላሉ ይህን ቃል ነግሮት ሲወጣ ይሳያስ ህዝቅያስ ወደ ግርግዳ መልሶ የትላንትናውን ቅንነቴን በደሌን አታስብብኝ አትቁጠርብኝ ማረኝ ይቅር በለኝ እያለ እንባውን አፈሰሰ እግዚአብሔርን ይቅርታ ጠየቀ እግዚአብሔርም ለሚመለሱ ይቅርታ ለሚጠይቁት ቅርብ ነውና ወደ ኢሳያስ እንደገና ድምፁን ላክ ኢሳያስ በከተማው አደባባይ ላይ ነው መንገል ላይ ነው ኢሳያስ አለው ከሰማዩ አቤት የዚህ ያለቃ አለቀሰብኝ ባክን ሂድና በቃ ምር ያለው ከበሽታ ፈውሽሃለው ይቀርብይሃለው በእድሜህም ላይ 15 አመት ጨምር ይላሃለው በለ ንገረው አለው አያችሁ ንሳ ብንገባ እግዚአብሔር ሊምረን የታመነ ይህ ሰው የተሰጠውን የንሳ ጊዜ በአግባቡ ተጠቀመ የዛሬው ርሳችን እግዚአብሔር የሰጠንን የንሳ ጊዜ በአግባቡ ተጠቀመ ነው 15 ዓመት እድሜ ተጨመረለት ልጅ አልወለደም ለንግስናው የሚሆን አላዘጋጀም ነበር አሁን ግን ንሳ የሚገባበት ከእግዚአብሔር ጋር የሚታረቅበት ለዙፋኑ ልጅ የሚተካበት 15 ዓመት ተጨመረለት የተሰጠውን የንስሐ ጊዜ በአግባቡ ውስጥ እኔና እናንተም እንሞታለን ቢሆታ እንኖርምና ቤታችን ቤታችንን እናስተካከል እግዚአብሔር የሰጠንን የንስሐ ጊዜ በአግባቡ እንጠቀምበት ሌላው የሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ የተጻፈ ቃል ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ሞት ወስዶ ህይወት ሊሰጠን በደሞ ፈሳሽነት የኃጢአት እንድናገኝ በደሞ ፈሳሽነት የኃጢአት ስሬት እንድናገኝ ለእኛ ቤዛ ሆኖ መስቀል ላይ የተሰቀለበት ቀን እለተ አረብ እለተ ዲን ለእኛ የመዳኛችን ቀን በግራውና በቀኙ ወንበሬዎች ተሰቅለዋል ጻፊው ሉቃስ በስዕላዊ መግለጫ ነው ያስቀመጠው በጎኑ ከተሰቀሉት ከክፉ አድራጊዎቹ አንዱ አንተ ክርስቶስ ከሆንክ ራስን ከመስቀል አድን እኛንም አድን ብሎ ሰደበው ይላል ስድቡን መጻፍ ስላልፈለገ ሰደበው ብሎ የገለጠው አያችሁ ይሄ ሰው ቋንጃ ሲቆርጥ ደም ሲያፈስ ግብ ሲሰራ ሰው ሲገድል እድሜ ዘመኑን ሁሉ ወንጀል ሲፈጽም የኖረ ሰው ነው በመስቀል ላይ ተሰቅሎ ከጥቂት ደቂቃ በኋላ ነብሱ ከስጋው የምትለይ የሞቱን ሰዓት እየተጠባበቀ ያለ ሰው ነው በዛች ደቂቃ ውስጥ እንኳን እድሜ ዘመኑን ሲያዘርፈው ሲያሰርቀው ሲያስገድለው ግብ ሲያሰራው የኖረ ሴጣን ስሬት ወደ ሌለው ኃጢያት ውስጥ ከተተው ሰውን የሚሳደብ ኃጢያቱ ይሰረየለታል መንፈስ ቅዱስን የሚሳደብ ግን ኃጢያቱ አይሰረየለትም ተብሎ ነው የተጻፈው ስለዚህ አምላኩን ሰደበ በዛች በሞትና በህይወት መካከል ነው ያችን ሰዓት እንኳን በአግባቡ አልተጠቀምበትም። በቀኝ የተሰቀለው ግን አንተ አለው እንዲህ ባለ ፍርድ ተይዘ ሳለ ከቶ እግዚአብሔርን አትፈራምን አለው እድሜ ዘመንን ብዙ ወንጀል ስሰራ ኖርቀ አሁን እንኳን እንዲህ ባለ በሞት ፍርድ ተይዘ ከጥቂት ደቂቃ በኋላ ሞት እየመጣብህ በዚህ ሰዓት እንኳን እግዚአብሔርን አትፈራምን በእኔና በአንተ ላይ አይሁድ እውነተኛ ፍርድ ነው የፈረዱት የሚገባንን እንቀበላለን እሱ ግን ያለ ኃጢአቱ ተሰቅሏል አለና ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለ ጌታም እንዳንተ አይነቱን ለማዳን እስከምመጣ አልጠብቅም። ዛሬ ሆኖ ከኔ ጋራ በገነት ትሆናለህ አለው ያ በግራ የተሰቀለው ወንበዴ ያችን የንሳ ሰዓት በአግባቡ አይጠቀምባት አምላኩን ሰድዋ ባከነባት አሳለፋት በቀኝ የተሰቀለው ግን ያን ክፉ ሰው ገስጾ እኛ የሚገባንን ፍርድ እንቀበላለን ብሎ ንስሐ ገብቶ ኃጢአቱን አምኖ እሱ ምንም አላደረገም ብሎ የክርስቶስን ንጽህና መስክሮ እንደገና ለምኑኝ እሰጣችኋለሁ ፈልጉ ታገኛላችሁ ያለውን አምላክ በመንግስት ስትመጣ አስበኝ ብሎ ያቺን የቀረችውን አጭር ደቂቃ ለንስሐ ተጠቀመባት ክርስቶስም እንዳንተ የመመለስ ልብ ያለውን ለማዳ ለፍርድ እስከመመጣ አልጠብቅም ዛሬውኑ ከኔ ጋር በገነት ትሆናል አለው በደመ ማህተሙ አተመው ከአዳም ቀድሞ ከነቢያት ከጻድቃን ቀድሞ የገነት በር ተከፍቶለት ገባ እግዚአብሔር የሰጠውን የንስ እድል በአግባቡ ተጠቀመ ስለዚህ እኔና እናንተም እንደ ፈያታዊ ዘይማን የቀረን ጊዜ አጭር ነው ነገ የኛ አይደለም የሌላ ትውልድ ዘመን ነው የእኛ ጊዜ ዛሬ ነው ስለዚህ እግዚአብሔር በሰጠን የንስ እድል ተጠቅመን ንስሐ ልንገባ ያስፈልገናል የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን ንስሐ ገብተን ስጋውን በልተን ደሙን ጠጥተን በሰማይ ካለችው ከቅዱሳን ንብረት በሰማይ ባለችው በቅዱሳን ጉባኤ እንድንደምር እግዚአብሔር ርዳን ወሰባት ለእግዚአብሔር ይቆየን